تادي أبريك لتنياني متأوت تجست كاتب لشو دك فرشجي هجي ميستر كونين سابيلا تشكري اللي بمهكلاتشن لمن رنون دزي متون بين أبريك ما تنيا تفلق اللو دي أعتفري من دي أنجي تاق كال تنيا بلش رك أنش في تيسي قومي أرى دس سايلم دس سايلم أنجي سيثلي سناس راسين وراثنو دس ميلو تادي يتدار اندن بتاوك ألا من قد دلين أما تتعلفو لويس ميستالو لما بالنوني نقبعين هجي وجي بكال وجي اللي وجي اللي بكال هجي هجي كورول هجي بك هجي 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 اوه ياله قصون تنيا ماله تعلمني كيف سوبي تعيش باله عبرو يعال تنيا بلش لتنقرأ شنو؟ أو يسوع استمت يتدار كبر وقول سالعيني نور كت تكبوكو هلك أقصش كرم الله عندها تحسانه تكبوكو عارف لكش ماركوش عارف لكشيم عارف لكشيم Thank you.
ቲጂ እንዴት ነሽ? ደህና ነኝ። ትንሽ አሞኝ ሰነበትኩ። ማለት ስታደይ ቢሆን ልቆልሽ ነው። ቲጂ ደህና ነሽ? ካየሁሽ እኮ ሶስት ዓመት ነው። መጥቼ ባለመጠየቄ በጣም ትልቅ ግድ የለም። ስራ እንደሚበዛብህ ካውቃለሁ። ግን ደህና ነሽ? አንዴ ገብቼ ላውራሽ? ታዴ ላንተ አለቃ ለኔ ደግሞ ባለ ጸበይን ጠንቅቀህ ታውቃለህ አይደል? በፍጹም ከሰው እንድገናኝ አይፈልግም። ታዴ ገብቼ አጫውትኳት እንዳትል ነግሬሃለሁ። በጣም የሚገርም ትልቅ እውነት። ይህን ያህል እንደተራራቅን ይገባኛል። ችግር የለውም። ገርም ለውጥ ነው። እሱ ፈቃደኛ ስላለ ነው። ሱሳ መች ቡና ላምጣና እየጠጣን እናወራለን። እሺ እሺ። ጥሩ ተቀራርበን ነበር። ጥሩ ወዳጆች ሆነን ነበር። ካንተ ጋር ብቻ ሳይሆን ከግሩፑ ጠቅላላ ጋር የባሊ ብቻ ሳይሆን የኔን ጓደኛሞች ስለሆናችሁ ደስ ብሎኝ ነበር። ግን ከተጋባን ከሁለት ወር በኋላ በራችን መንኳኳት አቆመ። 3 ዓመት አለፈኝ። ብቸኝነት ሊገለኝ ነው። ቲጂ የባለሽን ባህሪ ታውቂያለሽ። ታዴ ላንቺ ባለቤትሽ፣ ለኔ ስራ ጓደኛዬ ብቻ ሳይሆን ስራም ማለቀኝ ነው። እሱን ላመው ይከብደኛል። ግን በፍጹም አንቺን እንድንቀርብ አይፈቅድም። ምን ላድርግ? ከእናንተ ጋር ብቻ ሳይሆን ከሰው ሁሉ ዘር ጋር እንድገናኝ አይፈልግም። ትላንት ታመም ይዋልኩኝ። አምሽቶ መጣ። ሆስፒታል ወሰደኝ። መርፌ ሰጡኝ። መድኃኒት አዘውልኝ ስለነበር ፋርማሲ ተዘግቷል። ገንዘብ ስጠኝና ነገ ራሴ እገዛለሁ ብዬ ስለው እኔው ራሴ እልክልሻለሁ አለ። እንባ ተናነቀኝ። ኤርሚ መድኃኒት ለመግዛት አትወጭም ብሎ ከለከለሽ? እንዴት አምኖ እንደላከ ራሱ ገርሞኛል። ሰው እዚህ ቤት ዝር አይልም ስልህ ሴት ልጅ ነኝ። ተገቢውን ፍቅር ክብር ሰጥቶ ባል ቢሆነኝ አይቆጨኝም ነበር። እኔ እኮ ለሱ ሰራተኛው ነኝ። ሰራተኛው አይዞሽ ትጂ፣ ተረጋጊ። እንደሚሆን እናደርገዋለን። አትታዘበኝ ይሉ። መቼም የሚሰርጉ ሰሞን ትንሽ ተቀራርበን ነበር። ትጂ፣ ሰርጉ ከተደረገ ያ ያማረ ሰርግ እንደዛ ሆኖ ካለፈ በኋላ ቢያንስ 3 ዓመት አለፋችሁ። ትጂ፣ ምናልባት ልጅ ስላልወለዳችሁ ይሆን እንደዚህ ጸባዩ ተቀያየረው? እኔ ከተሳሳትኩ አርመኝ። ባልና ሚስት እኮ ልጅ ለመውለድ ቢያንስ አልጋ መጋራት አለባቸው። እኔ እኮ እሱን ክብር አላውቀውም። ከተጋባን ጀምሮ ብቻዬን እኮ ነው ያለሁት።
بالن دمو تباسيت قول بدينا كفيك كوني أدلوت من مالت شنو؟ أتاوكم أين أغراتشو؟ كسر قبوالا عندو رابرنا التنيان من يتابيت كأيارا شكرا لك أني مالاكو؟ شراشكو عين كباك بنيم يالشينو شكرا بيتشا سيت مونيس كميست اللين رسم باندت أراسر منور جيلي لانا غري لام أين كانيم آيا ينيم زور بلو آيا ينيم كله بيزي نو كله بيزي دفن سوستامت سوستامت بيتشايم قويكم تداراتشو ودزي هونيتا لمن دتك ايرا عالتكشو من قد دلش عرفش نورينو مالسو فكرنا فكرن متاكف مووداد فلقالو ولشات نقريو اسبك اسندك قبلو عدرقين عبرن باندت عراسر منورنجي ليلا نقري اللم من تنو متنقرين بات عامكو قراء قاباش بمن سرابيت مسرابيت قوي بنان تدار اندهالو قادونيو تشاچن قواني كنالو باليش سلانتي عورتو هيدا قو انتي بيروستو قو بات عام دمي وتشنو مينا قرو اسمسينو اسمسين قادونيو تون اغنشي مالاقو النقر زاري سوسا قين تنبسكو اباكن دات تتازبين عايزوش مسترش بچراش عباكن يلبشي النقرين اني قو اندمشن كن من هرات كوتش ليلا سيت لم تيهو انينجا يا يوبت نقر يلم من ملكت على يو هادا اندزا كونل لون دلج سوست عمت هاي كبت انينجا ايرن كل سؤال لنكرك اني انا تادي كسرقو بوالا لو لطور بچانو بالن نامستونا نيكو ايينو كزاوچي سرا تنياو نين عبرن عمبلا عبرن عمتنياو من عينت قرنو متنقرين كمتشو دينو هين باري عمدو كمتش جمرو ومت يسافر علم ماشي جيت شالا انا ماشي زابر ماشي عطواش نفسه طرنا شارع انا رجزتش سلام ما تي رجزتش مسلو عندي ادلم انا اندوم بتعامل متاسازني بتعامل مسحصلات يا تنش كقويم بوالا نو انيا مولد منفلقو بقي نبرات بقي غنزب الله منم ميسفلغاچو نغير يلا ايهن يحل غزي متبقو لمن اسفلغ 3 عامت 3 عامت بتام تنيش غزي نو انا يمشتين 3 قن يطاطام كوات يا مسلين بتام فكر تابقالچ تاسدستنيالچ اي انا ليج يمشتين فكر اندي شاما بين الفلك كبا ስለዚህ ኒ ከሷ ጋር ትንሽ ጊዜ መቆየት ፈልጋለሁ አፍቃሪ ነህ አዴ የኔ ሚስት እኮ ፍቅር ታውቃለች ከስራ ስትመጣ ትናፍቀኛለች አትውል እከፋርኪያት አድሬ እከፋርኪያት አድሬ ድንገለልሽ ነቃም አጠገብሽ ዋው ዋው የኔ ሚስት እችነች በጣም ነው የምገረመው ደስ ነው የምትለኝ የምርህን ነው
اندي حينت تدار اندي ساتن لاني مصلي ما بتصلي يا ولد عقبا سيد لي طرو فكر كسطات بدن بارغا كتنكباكبك طرو افكاري ماشي عزوش هون كو ترتشيشالو اشي اشي على لكس يعني كاني تامشونا مدهانيت يامطاولش لبغو امسغنالو سله ترداهي غنا يهو ادل من اينت اسمساي اندونا ارا بفطاري اسمساي اسون ميغرصو قال ادل من انداني تاكيالش لالدتو هوتيلو سجي لغابزات ازو كتمتشنم ازو ادرن ابرنو لن متالن علالني مسالش انتي بلو نين يامونينيا بقى عزوش ለማንኛውም ተረጋጊ እሺ እሺ ግን ለማን ይወራል ለማን ይነገራል ባሌ ከኔ ጋር መተኛት አይፈልግም ተብሎ ለማን ይወራል ለማን ይነገራል ባወራም እኮ ህመም አለባት ንጽህናዋን አጠብቅም ليلا ليلا ترغم ستو چغرون يني بيادرغوتس دغمو راسش نش اسون اندي مارك هونش راسشنا لا قربش ميلوني هونال اني لا دركوت نغر من الله من لارك يا لا ركوت نغر يلم كن اسونين عينيم اني لا تايوم وندكو نو اتاغبي يالو وندم نو ميمسلني لازم كفو وندم اني من لا ادرغو اهون مفتي نو ماسب يالبش عند نغر ما ادرغ يالبش يا لا دركوت نغير يلم من لارك ننكاتي نافقال متاك اهو ما تشكر يالبي مولو يمسلني نو ساسلو كنت افاتو يني نو قوي من اسكي نغري سيجي منو لاي نو انت طفات سي نغري ماشي ميت دارين ميستر مولون على نغرك بزو نغر كمغاباتاتن بفيت ايتشيب نغر مالك كتغاباچو بوالا انچن لمنكات نياسترتر من اينت گوداي اي ان لايدر كغوادنيناتاتن بفيت فيلم يايس يادر يايوتن نغر اتچرشو بكاي بكاي من يهل ندتو گودا شوكوت اهم ايه قوشاشي زين يهل زقطوان ብዙ የለመደው ነገር አለ ማለት ነው ይሄ ቆሻሻ ያኔ ግን ያየሁት ለማላካፍል ዝም አልኩ ግን ኤርሚ ልንገር ያኔ አልገባኝም ነበር ብዙ ሰው እንደህነት ጉር ለምዱ ስንቱ ቤቱን አፍርሶ አልመሰለሽ ጭራሽ በጓደኛዬም ይሄ ተደገመ ያሳዝናል እጅግ በጣም ያሳዝናል كنكو ايرني افريك نومجي يدبكو نغر الله من يجيك نو من يادرك نو منس يجيك نو من ايو من مند نو لمند نو انت يتنساشو بقى جيبي اني كانتا قال لتنيا سلك تكلكي لكا سلك هنا وشما ابروك بلو ابروك ميادرو من ده مالك فلكش كوي من اجيش عارفش بمني تاكبش تني ازاو كتنياش منم شجر يلو اباك تادي كذي كغبهبت نغير اندتوت علردا تداراتنا يفرس بزي هوني تامنور كباد نو ايه قوي كمشه بوالا اني ني مياسين بشتالبش دي انت انتن او انتن انا سلكين سلكي لبل لبيت اسبوچي غنا لبيت اسبوچي بنغراچو من يلالو
ባሌ ስልኩ ሽማው ነው ወበለሽ ልትነግራቸው ነው በስልክ ከፍተት የምታያቸውን ነገሮች በሙሉ ነግራቸዋለሁ ስም እገልሻለሁ እገልሻለሁ አንቺንም ያወራሻቸውንም ሰዎች እገላቸዋለሁ ይኸውልሽ ባሌ ከኔ ጋር አብሮ አይተኛም ብለሽ ለአንድ ሰው ብትናገሪ የዛን ጊዜ የዛን ጊዜ የሞት ፍርድ እንደተፈረደብሽ ወስኝ ግልጽ ነው ምንም የተደበቀ ነገር የለም በቃ ክፉ ልምድ ለምዷል ይሄን ካሰበ ሚስት ለምን አገባ ለምን ባንቺ ላይ ይቀልዳል ለምን ሚስት አለው ለመባል በቃ እኔ ለሱ ክብር ምሰዋ ሴት ሆንኩኝ ምን ይሁንሽ? ትንሽ ቦርጭ አውጥቻለሁ። ሰውነቴ ጨምሯል መክሳት አለብኝ። እና ታዲያ ቦርጭ ጨምርሽ አልጨምርሽ? ሰውነትሽ ቀነሳል ቀነሰ? እንዴ ምን ነውጥ ሊያመጣ? ባለት ላልኩንሽ አንቺ በቃ። ምን ማለት ነው? በቃ አንቺ አሁንች ማን ሊለካሽ ነው? እንዴ ባለት ላልኩንሽ። ባለት ዳሪ ሆንኩት ለወረቀትና አንተን ለማገልገል እንጂ ለሌላ አይደለም። ቆይ ምን ፈለክሽ ሌላ? የጎደለብኝ ነው ተናገሯ አውጩ ምን ጎደለብሽ እሱን የምናገርበት ቀን እሩቅ አይደለም እናገራለሁ ቤተሰቦችከንና ቤተሰቤን ሰብስቤ ሁሉንም ሚስጥር እናገራለሁ የቱን ሚስጥር እኮ የቱን ሚስጥር ለመሆኑ እንዶ ማን ነው የልብ ልብ የሰጠሽ ለነገሩ ታየው ለነገሩ ታየው ከቤት መውጣት ከጀመርሽ በኋላ ነው ልብሽ አበጠው ቅሌትህ ለሽማግሌ ተናገሪ ፍቺ ፈጽማለሁ የማን ቅሌት የኔን ወይስ አንቺን ቅሌት ከባሌ ጋር ካልተኛሁ ብላ የምትጨቃጨቅ ሴት እኮ ነሽ ቅሌታ ማታ ማታ እኔን ተኝ ብለክ በስልክህና በቲቪ የምታደርገውን ነገር በሙሉ ለሽማግሌዎች እናገራለሁ ቆይ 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 ሚስት ለምን አስፈልጋ ታዲያ ስም ያለሽ ስለኔ አንዳች ነገር ብትናገሪ አንቺን ብቻ አይደለም ዘር ማንዘርሽ እንማጣፋለሽ ዘር ማጣፋኩ መውለድ ተከለከልኩ አንቺ አርፈሽ ብትቀመጪ ነው የሚሻልሽ አላርፍም ሁሉንም ነገር ለሽማግሌ እናገራለሁ ሚስቴ ሰሞኑን በጣም እያስቸገረችኝ እንፋታ ብያስደነገጥኩት ቆይ ፍቺ ለምን አስፈልገ? ሚስቴ በጣም ጥሩ ነው ታፈቅረኛለች ከተጋባን ጊዜ ጀምሮ ሰላማዊነን ያልክስተውራ ነበርም ዛሬ በመሃል ምን ተፈጠረና ለፍቺ ተደረሳችሁ? የፈለገ ነገር ቢሆን ጥላኝ እንደማትሄድ አውቃለሁ ለዛ ነው እንፋታ ብያስደነግጥኳት እንጂማ የኔ ሚስትኩ በአለም ላይ ፈልገ አፈላልገ አቻ ይገኝላት በምን ትለያለች ከሌሎች ሴቶች? ለትዳሯ ሟች አፍቃሪ ታጋሽ ነች ገንዘብ ቆጣቢ ጎበዝ ምግብ አብሳይ ነች በቃ ምን አለፋ ንጹህ ሙሉ ሰው ነች በእናትህ በጣም በጣም እድለኛ ነኝ አንተ ደስተኛ ባል ደስተኛ ብቻ በጣም ደስተኛ እንጂ እድለኛ ነኝ እሷስ ደስተኛ ነች ሰሞኑን አስቸገረችኝ ስላልከኝ ነው በምን በኔ በትዳሯ በምን
ጥያቄ ግልጽ ነው። እሷ ባንተ ባልነት ወንድነት ደስተኛ ነች? በጣም ደስተኛ ነች። ይኸውልህ ለዛንም እንትንከባከበኝ። እሺ አንተስ ትንከባከባታለህ? ምንም ነገር በደንብ ነው እንከባከባት። ታራ ችግር ሲመጣ መፍቴ ማበጀት እንጂ ትዳር መፍታት መፍቴ ነው? በጣም ጠግባለች። ይኸውልህ ምንም ነገር ሳታውቅ ቤተሰቦች ጋር ወስጄ እቆልፍባታለሁ አስራታለሁ። ሰማ በጣም ነው የጠገበችው። ህይወቷን ኑሯን ማመሰቃቀለው። ደሞ ቃሌ እንደምጠብቅ ታውቃለህ። የፈለገ ይሁን አያገባኝ። ሴት ልጅ ላይ እንዲህ ሲጨማለቅ ያየው ዝም አልልም። ጭራሽ ቤተሰቦች ቤት ላይ አስገብቼ እቆልፍባታለሁ እኮ ነው ያለው። ማን ስለሆነ ነው እሱ? ከዚህ ቀደም ቤተሰቦቹ ጋር ወስዶ ሊያኖር ይሞክሮ ነበር፣ ግን ቤተሰቦቹ ራሳቸው ተቃወሙት። ሄሎ፣ ምን ፈልገህ ደወልክ? ፍቹን በህጋዊ መንገድ እንፈጽማለን አልኩ። ላናግር አልፈልግም። ቆይ ማን ነው ልብሽን ያጠገበው እንደዚህ? ወንድ ተከተለሽ ከወጣሽ ሁለታችሁንም እደፋችኋለሁ። ነገርኩ፣ ላወራ አልፈልግም። ሁሉም ነገር በቅቶኛል። ትዳርህን ከስልክህ ጋር መስርት። ምናልሽ? ገመናህን አውጥቼ ለሰው መናገር አልፈልግም። ካስገደድከኝ ግን ሁሉንም ነገር ለመናገር እገደዳለሁ። ምን አባሽ ነው የምትናገሪው? ይቀድምሻለሁ። በ24 ሰዓት ውስጥ መመለስ አለብሽ። ካለበለዚያ ግን ይሄ ልብሽን ያሳበጠውን አንቺንም ሆነ ማንም ሆነ እደፋችኋለሁ። ልብ በይ። ቆይ ምን ብሎሽ ነው? ምን አለሽ? ወይኔ በገዛጃ ባር የታውንሽ? ከየት ላምጣት? እንዴት ሴት ልጅ ሚስቱን አውጪ ይባላል? አስቸገረች። በቃ የሆነ የሚመክራት ሰው አለ። እኔ ተናድጄ በቃ ውጪ አልኳት። አሁን እሺ ከየት አባቴ ላምጣት? ተረጋግተ ሚስትን እስቲ ወደ ቤት ለመመለስ ሞክር። ግዴታ መመለስ አለባት። ካለበለዚያ ግን እሷንም ያሸፈቷትንም እቀብራቸዋለሁ። ቆይ ግን ወንድ ልጅ ልቧን አሸፈተው ብለህ ታስባል? አዎ፣ የወንድ ጥማት አለባት። አዎ አለባት። ያገኛት ወንድ ልቧን ካሸፈተ ተው፣ ችግር የለውም። እኔ የማውቀው ቀላል ነው በጣም። ወይኔ ታዴ እንዴ በእናት ረተወ። ትጂ እንዴት ነው? አልጋው ተመቸሽ? አዎ ተመችቶኛል። ግን አንተን ሶፋ ላይ እያስተኛው አስቸገርኩ አይደል? በጣም ይቅርታ። ለእኔ አታስቢ። እንኳን አንቺ ልብሽ በሰላም አረፈ፣ እንኳን ሰላም አገኘሽ፣ እንኳን እፎይ ብለሽ እንኳን ተኛሽ። ሌላው ነገር ትርፍ ነው። ታዴ እኮ አቁሚ። ከአሁን በኋላ ታዴ የሚባል ሰው ከጭንቅላትሽ ውስጥ አውጪ። አንቺ ንጹሕ ሴት ነሽ። በጣም የሚወድሽና የሚንከባከብሽ ሰው አለ። ለአንቺ የሚገባው ፍቅርና ክብር ብቻ ነው። እውነቴን ነው ትጂ፣ እንዳንቺ አይነት ሴቶች በዚች ዓለም ላይ በጣም ጥቂቶች ናቸው። አንቺን ከሶስት ዓመት በፊት አግኝቼሽ ቢሆን ኖሮ ሕይወቴን ሙሉ ትቀይር ነበር።